ሀገራዊ አንድነትና የህዝቦችን አብሮነት የሚሸራሽሩ የተዛቡ ትርክቶችን ማረም እንደሚገባ በተደጋጋሚ ይነገራል በአማራ ህዝብ ላይ የሚነዛው የተዛባ ትርክት ደግሞ የህዝቡንና የክልሉን አባራዊ ሁኔታ ያላገናዘበ በእውነት ላይ ያልተመሰረተ መሆኑን መረዳታቸውን ሰልጣኝ የመንግስት ሰራተኞች ተናግረዋል ሰላማዊ ትነጋ በትንታኔ ተመልክተዋለች ቀጥሎ ይቀርባል ታሪክ የትውልድ ስንቅ ነው የቀደሙ አባቶቻችን ገድልና ድክመት በትክክለኛው መንገድ ለትውልድ ማስተላለፍ ሲቻል ከስኬታቸው ትምህርት በመውሰድ ለቀጣዩ ትውልድ ዘመኑን የዋጀ የተሻለ ስራና ታሪክ ሰርቶ ለማለፍ ድክመታቸው ደግሞ መማሪያ ይሆናል ነገር ግን የተዛቡ ትርክቶች ለትውልድ ማውረስ ደግሞ ሀገርን ከማፍረስ አልፎ ነገን የሚያሳጣ ጉዳይ ነው በኢትዮጵያ ለተፈጠሩት የብሔር ግጭቶችና መፈናቀል ሰው ለሀገሩ ባዳ ሆኖ እንዲኖር የተዛቡ ትርክቶች ቀዳሚውን ስፍራ ይዛሉ አንዱን ጨቋኝ ሀገረ ገዢ ሌላ አሁን ደግሞ ተጨቋኝና ተገዥ አድርጎ ያስቀምጠው በኢትዮጵያ የተነዛው የተዛባ ርግት የአማራ ክልል ህዝብን ዋጋ አስከፍሏል አሁንም እያስከፈለ ይገኛል እውነታው ከሚነገረው የራቀ ስለመሆኑም በክልሉ ቆይታቸውን ያደረጉ ሰልጣኝ የመንግስት የስራ ኃላፊዎች ተናግረዋል ባለንበት አካባቢ ሆነን ስለ አማራ ክልልና ስለ አማራ ህዝብ ይነዙ የነበሩ የነጠላ ትርክቶች የውሸት ዜናዎችና የተለያዩ ነጠላ ትርክቶችን እንሰማ ነበረ ስንሰማ የአማራን ህዝብና የአማራ ብሔራዊ ክልላዊ መንግስት ያለበትን ሁኔታ ምስቅልቅሉ የወጣና እጅግ በጣም ችግር ውስጥ የገባ መስሎ ነበር እየታየን የነበረው ያ ግን አይደለም የአማራ ህዝብ ምን አይነት ህዝብ እንደሆነ አማራ ክልል በምን አይነት ሁኔታ ላይ እንዳለ በተጨባጭ ያረጋገጥንበትና ገዢ የሆኑ ትርክቶችን ያየንበት የወል እውነቶችን የአማራ ማንነት የሚገልጹ የወል እውነቶችን የጨበጥንበት ሁኔታ ነው ያለው አሁንም አሉባልታ ወሬዎችን በማሰራጨትና የተዛቡ ትርክቶችን በመፍጠር ወደ ክልሉ ለሚመጡ ሰዎች ስጋትን የፈጠረ ጉዳይ ሆኗል ነገር ግን ወደ ክልሉ ሲመጡ የገጠማቸው ሁኔታ ከሰሙት በተቃራኒ ሆኖ እንዳገኙት ይናገራሉ ወደዚህም ስንመጣ ብዙም ፍጋት ስጋት እየተፈጠረብን ነበር የመጣ ነው ነገር ግን እዚህ ስንመጣ ደግሞ እንደዛ አላገኘ ነው ሰላም ሆኖ እኛም በሰላም ስልጠናችንን አካባቢውም ሰላም ሆኖ ብን እስከ መስክሉ ወተን ያለውን እንደ ክልሉ ያለውን ብዙ የሚያስተምሩ ነገሮችን አግኝቼበታለሁ እዛ ሆነን የምንረዳው ና እዚህ መተን ያገኘ ነው የተለያየ ነገር ነው ባይርግጥ እኛ ስንመጣ እንደዚህ አይነት ማስታንጊዶ እንደዚህ አይነት እንግዳ አክባሪ ተቀባይ አናስበ ምክንያቱም ካሎ ነባራዊ ሁኔታ አንጻር ማለት ነው እዚህ ስንመጣ ግን ያገኘ ነው እጅግ እጅግ በጣም ትሁት እንግዳ ተቀባይ እዚህ ውስጥ የሚሰራው ነገር ሰራተኛው አቀባበሉ እጅግ በጣም እና እንግዳ ተቀባይ ና መሆኑን ነው እኛ የተነረደ ነው የአማራ ታሪክ የ አፋር ታሪክ ነው የአማራ ታሪክ የሶማሌ ታሪክ ነው የሁላችን አማራ ማለት አፋር ነው አማራ ማለት ሶማሌ ነው ስለዚህ እኔ በዚህ አይነ ማየው ነ የአማራ መንነት ድሮ ማየው ነበረው አሁን ፍጹም እንግዳ የመቀበል ባህላችን በሆነው በኢትዮጵያዊ የእንግዳ አቀባበል ስሜት ይምጣብኝ ብሎ በልተን ጠጥተን እንኳን የበላን የጠጣን ሳይመስለው ህዝቡ በጣም በሚያምር መልኩና ልዩ በሆነ ፍቅር እየተቀበለን ያለ ህዝብ መሆኑ መሆኑና ውስጥም ላይ ልማቶች እየተሰሩ እንደሆኑ ፍጹም ሰላም ለማስከበር እጅግ በጣም ብዙ ጥረቶች እየተደረጉ እንደሆኑና የተሻለ ነገር አይተን መጀመሪያ ከሰማነው እውነታ በራቀ መልኩ ና ገዥ የሆነው የኦል የሆነው ትክክለኛው ማንነቱ ገብተን ውስጡ ላይ ነው ያረጋገጥ ነውና ይሄን ይመስላል በተጨባጭ ያዩትንና የታዘቡትን የአማራ ክልል ህዝብ ብጨዋነት፣ ጨዋነት እንግዳ ተቀባይነትና መልካም ሴቶች በሚሄዱባቸው አካባቢዎች በመስበክ የተሳሳተውን አስተሳሰብ ለመቅረፍ የአምባሳደርነት ሚናቸው እንደሚወጡ ሰልጣኞች ተናግረዋል አሁን አብዛኛው ዜ የተገኘው መሪ ነው አመራር ነው አመራር ደግሞ ተከታይ ያለው ታች ወርዶ ሌሎችን የማሳመንና ትክክለኛ የአማራ ክልል ያለበት ነባራ ሁኔታ ተጨባጭ ሁኔታው ለሌሎች ተደራሽ የማድረግ ነገር በአካልም በሚዲያም በሁሉም በእያንዳንዱ ነገር የወል የሆነው የአማራ ማንነትን በሚገባ ማሳወቅ ይጠበቅብናል ብዬ አምናለሁ ይህ የምናደርገው ለአማራ ክልል ወይም ለአማራ ህዝብ ብለን ብቻ አይደለም ለኢትዮጵያ ስንል ነው ኢትዮጵያ ለተረጋጋ የምትችለው አማራ ክልል የተረጋጋ ሰላም ሲኖርና የአማራ አካባቢ ያሉ የወሉ ነቶች ጎልተው ሲታዩ ነው ኢትዮጵያ ለተረጋጋ የምትችለው ማዕከላዊ ኢትዮጵያ ክልል አካባቢ ያለው የወል እውነቶች ጎልተው ሲታዩና የማዕከላዊ ኢትዮጵያ ህዝቦች ሰላም ሲጠበቅ ነው የህዝቡን ብቻ ሳይሆን መልካም ምድር እንትኑ ራሱ በጣም እያዛዘነኝ ነው ማየድ እንኳን አልፈለግኩም እውነት ለመናገር ማለት ነው ከዚህ አንጻር ወደ ክልላችን ስንሄድ ይሄም መልካም ነገር ነው የእኛም ማስቤክ አለብን ህዝባችን ለማቀራረብ ና ያለውን መጥፎ ትርክት ትላንት የነበረውን መጥፎ ትርክት ሳብረን ህዝባችን ለማቀራረብ ና ለወደፊት ለውጡን ይዘን ሂዝባችን ይዘን ለመውጣት እንጥራለን የሚል ግምት ነው ስለ አማራ ክልል መሬት ላይ ያለውን እውነታ ወደ መጡበት አካባቢ ሲመለሱ ለሚመሩት ህብረተሰብ በማስረዳት በህዝቦች ዘንድ የሚፈጠረውን መቃቃር ለማስወገድ ና ለህዝቦች አንድነት መስራት እንደሚገባም በብልጽግና ፓርቲ የአማራ ክልል ጽፈት ቤት ኃላፊ አቶ ይርጋሲሳይ ተናግረዋል በስልጠና ቆይታችሁ አማራ ክልል ምን እንደሆነ በተለይ ክልሉ ኢትዮጵያዊነትን በኢትዮጵያዊነት የሚያምን በብልጽግና የሚያምን በትክክልም ኢትዮጵያ የምትባለውን ሀገር አሁንም ለሌላ ትውልድ ለማሻገር ትልቅ እምነት ትልቅ ተልኮ ትልቅ ወኔ ይዘን በስልጠናው ሰንቀን እንደምንሄድ አልጠራጠርም ወደ መጣችሁበት ተመልሳችሁ አማራ ክልልን እንደምታግዙ እርግጠኛ ነኝ አመሰግናለሁ የአማራ ክልል ህዝብ ለኢትዮጵያ አንድነትና ህብረ ብሔራዊነት የተዋደቀ ኢትዮጵያዊ ባህልና ወግን የጠበቀ ህዝብ ስለመሆኑም ምስክርነታቸውን ሰጥተዋል